ላላ ሆኖ ጋማንተ ላላ አከም ነገ ፈየቀም ደኒ ወደ ተጦሮ ራስቲው ነጋ ቢበከሙ ይበርቲ ተከተከይት ዳላለን ገነማ ወጋ ቡለን ዲጋን ኮቤ አለ ቡለ ፈካዳ ፖሊሲ ዋንጃ ቢግራ ብሮ አንልን ወጋር ቢዘን ይችላልነ ኮብ ማለብ ደሰኒ ፈካዳ ይቆላ ሜ ከንሰካና ፍለ ዴማን ዴት ፎጂ አሬዳ ሆኖ ያ ላላ Thank you.
Like, comment, share, subscribe.